سلام تینا استلنت هم الکاوش چاچن یه آرب میشه یه ای بی اس سپورت برنامه چن ورنان تمارس جمرلال یه مجموعه برنامه چن میانو به تلاییم بولش از راست باتی آفریقا انچ اگه بوم به متازگاه جو لمالف یه تو پی بر ابدن یه مدبون آراتینیا چوادان ارگوال کال جیرهگار سوسلس تلاییتوال بازاری برنامه چنم اندگیدا ورنان تیزن کربالن ماستر عبدیکادر به تلاییم به بولش از رام مستام تمرد به فرنجو چاکوتاتر یه تلاییو آوارد چن اگینتوال به اینترنشنال تکواندو کسوعارم یه من نارگو که تینور نال امیستنیاو یه من لایتوب اچواتاچ به گزوفو هواس استادیوم تکایدوال بالدر باچی مسکن نبراتو یه زین یه من لایتوب اچواتاچ اتکاله هنوتو چنم بازار پروگرامات چنین اسکاینال ودایو چسنالف به سامن تو میچرشم به میدر رگو چواتاچ به انگلیز نا به اسپانیش لالگا اتلاعی چواتاچ تبکالو به تلاعیم به اسپانیش لالگا میدر رگاو ال کلاسیکو به هولم تبکی ناو یه وچی چواتاچ یه سامن تو میچرشاچ منی مسلالو میلونم به زاری کوی تاچنی من دست نمیانو تمالسان متالن تبکون تمال سمتانال تمال کاش چاچن به مجبورین دگلس نگدي ايتوبيا بيربدن به هولش از راسبات گابون به متازگاه جوی آفريكا انشالله مالف يه مدبون عرتنيا چواتا ارگوال بازي مگدي به تلي سرپرايزيون اوتيسنو به نگرانشلي به آلجي راوي چواتا به مجمع راوي چواتا اندزيو سوال لانشين فونه بره بازدم مگديم بازن يومشيت پروگرام اچن يه تلي اينت وچنم يعني سان به هيدتوش نبرو كزام به مالف مگدي ماكسيون اوتيسنو بره به تلي بعد دي سابا ستيريو ميتگينيو دگافي برکات وچنم اندزيو يازگرنم هونال به تلي كسبال لانشين فتبوالا دي سابا ستيريو منينت گزتين روال دگافيوس منينت ملسین ولت چوش میلیون اگر تطبیق کنند بر کتاست بو به تکرار نیمال کوچن زتان دیکا اینی به اون تعداد سواستی دوم برکات اچ آتاوش چند تمال کتنال اندنی امنت بزدان کنی نبرد گافی تلک مزگانالی جبو میشل اندیوم دمو یه چوشوش تنساش نت که زاسه کلوجی وقت تو و داشتن نهفی نمفس به مجبات هزبون مسدس تو بتریت به اون تو لید گفنا لید نکو میگاب بتنو بعد تکالستی یه چو آتاوی دت بتوست نمال کند دستو آلجرس لینا برانو تیت سن ملکه تو سوال لاند به هنو تین لیت نکه که چالو این چه اتاسن ملکه تو بتام بزوج آنو چه نبرو بد تا چه آجوج چه ده عدی سبب تو ملوس سات نی که دگافی من هنات تکامی تا بکنار لیمیل حساب نی نبرا چون جی یه تله یه نگر نیگه تماچو دگافی مولتو نبر استیریو مولتو نبر که استیریو موچی بتام برکات دگافی نبرا نه یه نگر تا چه آجوج چون عدیس نگر میداسیگا و عدیس نگر با منیت آچو یه ولت مورالا چون اتناک رو ترو به هونه ملکو گریاو سوستا چانه اتانو سوستونم گزی اینجا نیم رانو نه یا گیتانه خودت گبوچ ناسکو ترال اندیوم دهت فکادو میاسکو ترات گفندی هو یا گیتانه وقتی اثنات نه این چه اثاث نم ملکه تو میسکی وات تکاله فیش این نگر سنم ملکه تو تا چه آجوج چو یا ماشین نف مورالا چو ترو نبره اندیا خودت اندیا یاد رگوز زگیجت لذی چه اثاث رگوز زگیجت این چه اثاث داشتن فو ویم آچان دیو تور رتا چال بیه اسوالونیم کازا بالا فکر کنم خودت نگرو چند نسبت تلاجیم ادیس ها باز تیرم که من چه آتش بفید اندال کوسا بات لاند الجیرا لتشن نفرن ایت لک اصلا لبونه کوسا مت آباد بته چه آتش چوله مکن آدم متاگ جم بته این تهرل کته من لازم به حالا بزن نگروش نبود بته لیم آهن ایت ادیس ها بالای تکه اینجا اثر ریک آبال مون لانه باز اثر ریکا لیونه توست نبر سوس گلو چین اسکوتر الجیرا روش بته مثلا سر مستم ملکت های ریک ایو کویون نبر گل میاد گوبن اینجا که گپان کاسر ریک الیت یونو مالاتم وقتی ماست بک آلمه چالاتشن تکاک نگروش نستم ملکت آهن لامی کوچه می دونه ماشین هم میشه لباسن چه اتالو زادر کنن گن کالجیری آب می داره سبات لاندشن فت بوه لگن ولی زیست مات آدمو من دنیو لیوناتی تفت آر از زای این نیال گابل هم مات ازیلا من این نیال تب مثل بزونه گروش تانه ساله کن نزام که کلام بده کی تو کال لانس کار کالجیری ل بنب برن کویتا یه منگر ل وی ترانزیت کی زیاد چونه یا یار بره راو کفته نیا سواد اون دنبه برو من مت کدوار ل مکن آدم تا چه آشنه گل بهتر تافسنه مت گابو تکه کلان یارفت کذا بعد لفکن ایتارگا گچوات حال نبرن مالجیریال لی نسو کفته توشن میفتر نبر قاسن مسیرت یاد درگن کسک قاسین دادی سواستیم یاد درگن حال نبرم ول نسو ایت میشن کسک قاسین نبر آرگنو یا محل میرات امرات حال نبرم تیمو کذا بعد لفکن ایتش حال من نساساتم مالجیریال حال نبر یه زبو ایتلا یه دگافگن زیادی سواستیم تام دمو تامل کتنو زیلای دمو ستمتا فسوم ایتارگا یه گر قاس فسته علو چوات هتچ آوتو کذا بفیت کفیدریشن آبالات حالافیش کار یاد درگوت گنی میناتم بتوان سنم ملک مورال آچون گم بتوان گن کات ولی سیار فدمو بتهای تاچو آچو چون مال بشه بیست ملکات آچو تاچ انکه اونه برو تاچو آچو چون کارمو دگافون کنن سوگامون سیاسی آچو بزرگ تالا قدرت نم منال بات به نگروش نه نگروش نده در رابطه لگی نو آن دمال اسم ما بته سوال آو نان تیس کم بات کو یه سوال لان دوشون فتله گزوه من این سوال نیم بات کل آنی لمن دمال اسم ما بدگر بالفوم سعیو پروگرام اچلی خبرام گام دزیان سیچونه بره بزیچو آتالای آشن نفنال زد سوال لان شن نفنال
ምናልባት የሄድንበት አካሄድ መግሎላት እንዳለ ሆኖ በሜዳ ላይ ለምናረገው ነገር ግን እንደ ምክንያት ላንሰው የሚችለው ነገር አይደለም። ፐርሰንት አለ የተወሰነ ነገር ሙሉ ለሙሉ ፐርሰንት ይሄን ነው መንሳት ያለበት። በተወሰነ ነጥብ በተወሰነ ደረጃ ያን እንደ ፖይንት ወይም ደግሞ እንደ ለመሸነፋችን አንዱ አስተዋጽኦ አደረገ ግን አድርጎ ስለተጉላላን ተሸነፈን አንልም። ሙሉ ምክንያቱን አይደለም የነገርኩህ አሉት። አንክ ስጠቅስልህ የጉዞ ሂደቱ ትልቅ አስተዋጽኦ እንዳለው ሁሉ ኳስ ይዘና ፍጹም ያለመረጋጋት ኳስ መቆጣጠር አለመቻል የመከላከል ችግር ነበረብን። እንደዛ አጠቃላይ ሌሎች አሁን እንደ ግባት ነው ማለት ነው። እጅ ሰተን ይገባ በዚህ ጨዋታ ላይ ኮሜንቶቹ ቀርመውተው ነበር። ለአልጄሪያ ብሔራዊ ቡድን አልጄሪያ ላይ እንደምንሸነፍ አምነን ነው ይገባንላችሁ። እዚህ ደግሞ ስትመለስ አልጄሪያን በደጋፊውና በሜዳችን ፊት ደግሞ ልናቆመው እንደምንችል ደግሞ ተጫዋቾች ላይ ነበረው ስሜት አለ። ግን አስባሁን ለምሳሌ በድካም ውስጥ ሆነ ትንሽ ጉዞ ማድረግን እዚህ እናያለን እኮ ኳስ እንጫወታለን ወይ እናታል በድካም ውስጥ ሆነ እግር ኳስን ለመጫወት ምንም ውድ ውስጥ ማትገባ የነሱ ደግሞ ያ ነው እንትኑ። ልዩነቱ ግን ማጥበያ ወይ ምክንያት መደርደሪያ ሳይሆን አንዱ ግን ምክንያት ነበር ለእንደዚህ አይነት እንቅስቃሴያቸው። ኢቭን ጎል እኮ ሊጠብ ይችላል ተሸነፋል። አዎ ምናልባት እንግዲህ ያነሳው ነጥብ አለ። እኔ በጣም ትልቅ ነገር ማነሳው በዚህ ጨዋታ ላይ የኢትዮጵያ ብሔራዊ ቡድን ኦልሞስት ያሸነፈውን ጨዋታ ማለት ይችላል በጣም አጨቃጫቂ ፍጹም ቅጣት ምት ነው የተሰጠበት። ትልቁ ዋንኛ ምክንያታችን ባለን ነገር መጫወት አለበት። በርካታ ጊዜ የምናገረው ነገር ነበር የኢትዮጵያ ብሔራዊ ቡድን በተደጋጋሚ እየተጠቀመ ያለው ሁለት ስኪመር ባልጀራው ጨዋታ አስራት መገርሳና ጋቶች ፓናም እንጠቅማል። ምናልባት በመከላከሉ ረገድ ግን ሁለት ስኪመር ተጠቅመን ጠንካራ አልነበር ነው። አዛው አልጀራ ጨዋታ ላይ ዛሬ ማክሲሚል ጨዋታውን ጨዋታ ብንደግም ኖሮ በተለይ እኔ እዚህ ጋር በፍልስፍና የተለያየ ፍልስፍና ይነሱ ይችላል። አሁን ታደለ መንገሻና ሽመልስ የነበራቸው ውህደት አይታል ኳሱ ተመስርቶ ነው የሚጫወተው። ስሩ ቦሎችን አይተናል። ታደለ መንገሻ ሲጣቸው 3 ኳሶች ጎል ሲሆን አይተናል። ስለዚህ ምንድነው በአንድ ስኪመር ነው ጨዋታ ነው ኳሱ የሚችሉ ልጆች ናቸው ሜዳ ላይ ሲጫወቱ የነበሩት። ታደለን አይታል፣ ሽመልስን አይታል፣ ኤልያስ ማሞም ተቀይሮ ከገባ በኋላ ሲያደርግ የነበረው እንቅስቃሴ አይታል። መስመር ላይ ያሉ ልጆች ክሬቲቭ ናቸው፣ ኳስ አይጠለዝም። ስለዚህ ይሄ ነገር ምንድነው ተቃራኒ ቡድንን መብለጥ የምንችለው በእንደዚህ አይነት ሲስተሞች ነው። ያው እዚህ ጋር ፍሽ ማለት ነው የኢትዮጵያ ብሔራዊ ቡድን በሁለቱ ጨዋታዎች ላይ ያሳየው ልዩነት ምንድነው ካልከኝ የአልጄሪያ የሴቶች ቡድን እዚህ ሲጫወት አይተህ ከነበረ አልቲቲዩዱ ከብዷቸው ተጫዋቾቹ አየሩ መቋቋም አቅቷቸው ነበር። እዚህም ላይ ማየት የምንችለው የአልጄሪያ ተጫዋቾች አሁን ከኢትዮጵያ ብሔራዊ ቡድን ጋር በነበራቸው ጨዋታ በጣም ከብዷቸው ነበር፣ አየሩ ከብዷቸው ነበር፣ ጨዋታውም ከብዷቸው ነበር። የኢትዮጵያ ብሔራዊ ቡድን ኳሱን ይዞ እየተጫወተ ባለበት ሰዓት ላይ የአልጄሪያ ተጫዋቾች ለማስጠል የሚያደርጉት ጥረት በአጠቃላይ የተሳካል ነበር እና ይሄን እንዳንድ አድቫንቴጅም ይሄ የአየሩ ሁኔታም ጥሩ ነበር። ግን የኳሊቲ ልዩነት አለ። እዚህ ጋር አብራን አጣነውን የምለው በልምድ በተጫዋቾች ኮንሰንትሬሽን ልዩነት በማለት ከዛ በኋላ እነሱ ሊያደርጉም ይፈልጉት ሲያደርጉ እርግጠኛ ናቸው። ለማንኛውም በቀጥታ ወደ ጨዋታው እንቅስቃሴ እንገባለን። ከዛም አሰልጣኝ ዮሐንስ ሳሌ ከጨዋታው በኋላ ጎሎቹ ከተቆጠሩ በኋላ የተናገራቸው አስተያየቶች አሉ። በተለይ ከተጫዋቾች ቅያሬ ጋርና እንደዚሁም ደግሞ ስለ አጠቃላይ ስለ ጨዋታው ሂደት የተናገረውን ተመልክተን ተመልሰን መጣለን። Yeah.
አታውን ግዴ አሁን ዳያችሁት ነው አይ ቲንክ የተሻለን ቲም ነበርን ዛሬ በኔ ግምት ፔናልቲዋ ምታሰጠነች በያል ግምትም ከዛ ውጭ ግን ቲሙ ለባንድራው ለህዝቡ ሲል ማድረግ የሚቀባውን አድርጓል በየ ግምታው ታደለ የትንፋሽ እንጂ ሌላ ነገር አይደለም በመድከሙ ብቻ ነው ከመድከሙ በስተቀር ሌላውን ነገር በሙሉ አሟልቷል ግን አጫዋታቸውን ስላጠና ነው በክንፍ በኩል ስለሆነ በብዛት የሚያጠቁን ከትንፋሽ ከመድከም በስተቀር እኛም ያንን የነበረን ነጥብ ይዘል ጎል ይዘል ለመውጣት እንጂ ታደለ ዩዝ አውት ስታንዲንግ በጣም ጥሩ ነበር ከሚገባው በላይ ተመል ሰመተናል ተመልካቾቻችን እንደተመለከታችሁት የኢትዮጵያ ብሔራዊ ቡድን የምድቡን አራተኛ ጨዋታ ያደረገበትን እንደዚሁ ከአልጄሪያ ጋር 3-3 ላይ የተለያየበት ጨዋታ ነበር ጌታነ ከበደ እንዲሁም ታደለ መንገሻ በተለይ ጥሩ እንቅስቃሴ ያደረጉበት ጨዋታ ነበር ለአልጄሪያም ጎሎችን ማነስ ቆጠሩት እንግዲህ በ41ኛ ደቂቃ ላይ ሱሊማኒ እስላም እንዲሁም በ60ኛ ደቂቃ ላይ ደግሞ ማንዲ ኢዛ እንዲሁም በ83ኛ ደቂቃ ላይና ውጤቱን ይዘን ወጣን ካልን በኋላ ፔናልቲን ያስቆጠረው እንግዲህ ጉልሃም ፓውዚ 3 ግቦች ያስቆጠሩ የአልጄሪያ ተጫዋች ነበር ሌሎች እንግዲህ በአፍሪካ ምድብ በተለይ አሁን የማለፍ ተስፋችን በማቴማቲካል ጥሩ ሁለተኛ ሆነን ለማለፍ ምናልባት አስቸጋሪ ነው በጣም አስቸጋሪ ነው በነገራችን ላይ ይህ ምድብ 13 ነው ከ13ቱ ምድብ የመጀመሪያ አንደኛ ያሉት በቀጣይ ያልፋሉ አዘጋጁ ሀገር አለች 14ኛ ከዛ ጥሩ ሁለተኛ ነው የሚወጣው የነ ናይጄሪያ ምድብ ቻድ ራሷን ማግለለው ጥሩ ሁለተኛ አይኖረውም ናይጄሪያም እንደዚሁ ከውድድር ውጪ ሆነችበት አዎ ይሆንልችበት አይኖረውም ስለዚህ ስንት ቡድኖች አሉ ማለት ከ11 ቡድኖች ጥሩ ሁለተኞች ሁለት ቡድኖች ያልፋሉ ቱኒዚያና ቤኒን የተሻለ እድላላቸው የኢትዮጵያ ብሔራዊ ቡድን ከ11 ጥሩ ሁለተኞች 11ኛ ላይ ተቀመጠ። መሰላው እነሱ ምን መሰላል 8 ቡድኖች አንድ ቡድን 8 ነጥብ አለው ማሊ ነው ይሄ ቡድን ከዛ በኋላ 7 ነጥብ ያዙ ቡድኖች ደግሞ 4 ቡድኖች አሉ በሁለተኛ ደረጃ ላይ ተቀመጡ ናቸው 5 ቡድኖች 6 ነጥብ አላቸው ሁለት ቡድኖች እኛን ጨምሮ 5 ነጥብ አለ አንድ ነጥብ ያላትና እኛ በቃ ወደ ወደቋን ያረጋጋተችው ናይጄሪያ ብቻ ነው ከኋላችን ያለችው ስለዚህ ቀጣይ ሁለት ጨዋታዎች ለኢትዮጵያ ብሔራዊ ቡድን የሚያሸንፍ ከሆነ የሚገባው ነጥብ ማስላት ነው 11 ነጥብ ይገባል ነገር ግን አንተ ስታሸንፍ ለሴቶና ሲሸልስ ነው ተገጥመው አድቫንቴጅ ሊኖር ይችላል አንተ አሸንፈ ግን የሰዎችን ውጤት ደግሞ መመልከት ግዴታ ነው ያ ስለዚህ ጠባብ ያለ ድል ግን ተስፋ ሰጪ ደግሞ ነገሮች ደግሞ አላለቁ በቀጣይ ሁለት ጨዋታዎች ይቀሩናል ለሴቶና እንደዚሁ ሲሸልስ ይችላል ላይ እንደገለጽነው አንድ እንግዳለን ማስተር አብዲ ከድር ከሱ ጋር ቆይታ እናደርጋለን ተመልሰን መጣለን ተመልሰን መጥተናል ተመልካቾቻችን በመግቢያችን እንደገለጽነው በዛሬ ፕሮግራማችን ላይ አንድ እንግዳ ይዘንላችሁ ቀርበናል ኢትዮጵያ እንግዲህ በተለያዩ የስፖርት አይነቶች የተለያዩ ስፖርተኞች እንዲሁም ማሰልጣኞች ሀገራችንን ይወክላሉ ከነዚህ ማል በተለይም ደግሞ በኢንተርናሽናል ቴኳንዶ ማስተር አብዲ ከድር እንዲሁም የኢትዮጵያ ኢትዮ ዩናይትድ ቴኳንዶ ፌዴሬሽን ፕሬዝዳንት ነው ከዛ ማለፍም በ2015 ዓመተ ምህረት የተለያዩ አዋርዶችን አግኝቷል እንደ አውሮፓውያን አቆጣጠር በዛሬ ቆይታችን እንግዲህ ከማስተር አብዲ ከድር ጋር ቆይታ እናደርጋለን በመጀመሪያ ማስተር አብዲ ከድር ወደ ስቱዲያችን እንኳን በደህና መጣ እንኳን በደህና ቆያችሁኝ በተለይ በኢቢኤስ ስፖርት መቅረብ ለኔ ትልቅ አስተዋጽኦ አለው ምንድነው ኢቢኤስ ሁልጊዜ ቲቪውን ሳይ ኢቢኤስን ስከታተል ስለ ስፖርት በተለይ ለኢትዮጵያ ስፖርት ትልቅ አስተዋጽኦ ያደረገ ቲቪ ድርጅት ስለሆነ በቅድሚያ እኔ በጣም አመሰግናለሁ ቦሎሲ 15 ዓመተ ምህረት የተለያዩ አዋርዶችን አግኝቻል ከህንድ ከአሜሪካ እንዲሁም ደግሞ ከሶፊያ ቡልጋሪያ ያገኛቸው አዋርዶች ናቸው ሊተከሱ የሚገቡት
ማስተር አብዲና ቴኳንዶ እንዴት ተገናኙ? አባቴን ያስጀመረኝ ወንድሞቼ በሙሉ አሁን ያሉት ጥሩ ደረጃ ላይ ነው እዚህ በቴኳንዶ ያሉት አሁን አሜሪካን እያስተማሩ ነው ያሉት እና እኔም በዚህ ቴኳንዶ ጥሩ የሆንኩ ሲሄድ መጀመሪያ አባቴ ምን ይላል በላሁን ቴኳንዶን ይዛል ትምርተህንም ጎበዝ መሆን አለብህ የሚያስፈልግህን ነገር እናደርግልሃለን ተባለ ያው እንግዲህ እንደ ቀልድ ይሄን ቴኳንዶ እንደ ለራሴ ብዬ ነው የጀመርኩ ዛሬ አልহামዱሊላህ እዚህ ቦታ ለመدرس 40 አመት በቴኳንዶ ቆይታና በአለም ላይ 13 ጊዜ አዋርድ ጎልድ አዋርድ መውሰድ ለኔ ብዙ እንድሰራ ነው ያደረገኝ ብዙ ጥሩ እንድሆን ነው ለምን ህይወቴ ጥሩ አልነበረም ያኔና አሁን ቴኳንዶ ህይወቴን ይሄን ይመስላል ሌላው እንግዲህ አብዲ አሁን ለምሳሌ አሁን የመጣበታል የፋሚሊ ነገር ምክንያቱም ከቤተሰብ ካባት ተጀመረ ይሄ ሙያ ሌሎች በሙዚቃም ስትሄድ ከላይ መጣል በእግር ኳስም ስትሄድ ከላይ የቤተሰብ ነገር ሚያዛል ላንተ እንግዲህ አሁን ማርሻል አርት ነው ቴኳንዶ አንዱ ፓርት ነው በካራቴ በተለያዩ ነገሮች የሚቀርቡ ሙያተኞች አሉ። ባንተ ህይወት ውስጥ ቴኳንዶ ውስጥ ህይወት ባንተ ህይወት ላይ መኖሩ ምንድነው በህይወት ላይ የፈጠረው ነገር? ለኔ በህይወቴ ቴኳንዶ የፈጠረው በተለይ በወጣት ዘመንህ ላይ ብዙ ምታሳልፋቸው ነገሮች አሉ። ያንን ነገሮች ወይም ደግሞ እኔ በነበርኩበት ጊዜ የቻይና ግሩፕ መጥፎ እንደው ሰው ጋር እንዲቀርብ ሌላ አይነት የምትወስደው ነገሮች ሁሉ ለኔ ህይወቴን ለውጦታል ቴኳንዶ እጅ ሰንዝረህ እንደምትማታው ሁሉ መመለስ እንደምትችል ስለምታቀው ፔሸንስ ትግስቱን አስተምሯል ሁለተኛ ሶሻል ላይፍ ትማራለህ ስፖርት ማለት ቴኳንዶ ማለት እጅና እግር ብቻ አይደለም የአይምሮ ብቃት አለ ሁለተኛ ከሰዎች ጋር ስፖርቱን በመሰራበት ጊዜ ሁሉ ጊዜ ተሸንፈ ነው የምትኖረው የምትሸነፈው ለምንድነው ሰላምንና ፍቅርን ለማብዛት ስለምትፈልግ ነው ስለዚህ እኔ በቴኳንዶ ህይወት ቴኳንዶ ለኔ በላይፌም በስፖርቱም ደረጃ በአለም ደረጃ ያልሄድኩበት ሀገር የለም ያልሰራሁት የለም ሰው በጣም ይወደኛል ያ ሁሉ ቴኳንዶ እኔን መንገድ ውስጥ መስመር ውስጥ እንድገባ አድርጎኛል ያው በነገራችን ላይ እንግዲህ ምናልባት እኔም እዚህ ጋር ከማስተር አብዲ በተለይ እሱን ጥያቄ እየጠየቅም ምትወስደው ለሰናል ምትወስደው ትምርቶች ይኖራሉና ይሄ የሚያሳየው ምንድነው ለሌሎች ለይሄን ፕሮግራም የሚመለከቱ ተመልካቾችም ከእድሜ ጋር ከጤንነት ጋር ከተለያዩ ነገሮች ጋር በተያያዘ እንግዲህ ስፖርት ያው ከሁሉም ጋር ብሮ መሄድ ነው ሞር ቴኳንዶ ደግሞ በዚህ መልኩ አንተ ባልከው መልኩ ሊያግዝበት የሚችልበት ፕሮባቢሊቲውም አሚሮን ከማነጻ አንጻር ትልቅ ነገር ነውና ተመልካቾችም ትልቅ ትምህርት ይወስዱታል በያስባለው በነገራችን ላይ ማስተር በተለይ የተወሰነ ባዮግራፊን ያንተ በማይበት ሰዓት ከ60 ከ70 ሀገራት በላይ ሊሆን ይችላልና በእንግሊዘኛ ምንታ ሶጆርነር ይሉታል በተለያየ ቦታ የተዘዋወረ ሚኖር ሰው ነው እና ብዙ ሀገራት ሄዳል ወደ ሜን ፖይንታችን እንምጣና በተወሰነ መልኩ መጨረሻ ላይ ምናነሳቸው ነጥቦች ይኖራሉ ህንድ አሜሪካ ሶፊያ ቡልጋሪያ ሩሲያ ጀርመኒ ኢታሊ በጣም ትላልቅ ከምንላቸውና ትልቅ አዋርዶች ያገኘባቸው ሀገሮች ናቸውና ከነዚህ ሁሉ በርካታ ከ13 ከ14 በላይ አዋርዶች እንዳለ አቃለሁ የመጀመሪያው አዋርድ ስታገኝ የነበረ ፊሊንግ ምን ይመስላል በተለይ እኔ የመጀመሪያውን ካነሳው በሚገርም ነው በ2000 የመጀመሪያውን አዋርድ ሶስት ሰሜን ኮሪያ 2000 በእኛ ነው በነጮች በነጮች እና ያኔ የመጀመሪያውን ሶስት ውጭ ሀገርም የመጀመሪያ ጉዞዬ ነው ከዛ በፊት ምንድነው ለካ አዋርድ ስትሸለም ምን መስራት እንዳለብህ እንድታቅም ያደርጉ እንዴት ወደ ሰዎች ቀርበ ሰዎችን መለወጥ እንደምትችል ሀገርህን እንዴት እንደምትወድ ወጣቱን ካልባሌ ቦታ ላይ እንዴት ማዳን እንደምትችል በተለይ አሁን ወጣቱ በዚህ በጫት በሲጋራ በመጠጥ ያለውን ወጣት መልካም ወጣት ለማድረግ እነዚህ ነገሮች እኔ ልክ እሱን ሶስት ለካ በጣም መስራት አለብኝ ለሀገሬ ትልቅ እኔ መጀመሪያውን የኢትዮጵያን ባንዲራ ተሸልሰት ያንን አዋርድ ተሸልሜ ባንዲራን ሶስት የተሰማኝ በቃ ነገ አገሬ ላይ እጅ ብዙ መስራት እንዳለብኝ ነው ብዙ መማር እንዳለብኝ ነው እጅና አገር ማንንም ይሰራዋል ግን ከዛ በፊት ምን ያህል ወጣት ማዳን እችላለሁ በጎ ስራች ውስጥ ምን ውስጥ ገባለሁ ሰዎችን እንዴት ነው ማዳን የምትችለው አንተ ማሸነፍ ስትችል መተሸነፈ ነው ደግሞ ማሸነፍ ያለብህ ሁልጊዜ እነዛን ነገሮች እንትን ይላል ወደዚህ ስንመለስ ደግሞ በተለይ የ2015 ለኔ ህይወቴን የለወጠውና በህይወቴ ልደሰት የቻልኩት 60 አመት ውስጥ የኢንተርናሽናል ማርሻል አርት የአይቲኤፍ 60ኛው ሲከበር የመጀመሪያ ሶፊያ ቡልጋሪያ ነው። ሶፊያ ቡልጋሪያ ላይ አዋርድ ነው የተባልኩት። ምንም ነገር የተባልኩት ነገር የለም። ልክ ተጠርቶ ኢትዮጵያዊ አፍሪካዊ ማስተር አብዲ ከደር ሲባል አላቀም ፌንት ነው የሆንኩት። በህይወቴ ጎልድ አዋርድና ደግሞ ትንሽም ገንዘብ አለችው
يا غنزو ساهون ايتوبيا نتهن ايتوبيا اي كل جزي يترابچ هاغرنات ايتوبيا اندزي نات يميلوبت هاغر لاي ايروپ لاي يانن اوارد ستوستنا باندراون لبسا اواردن سو لاني هيوتي بمولو الله لوطونيالا كذا ارغو ميوطا نغر عليك قال فنقلو يوط قالنا علاقوم كذا اندوم يغرمنو تقلالا حزب ባንድራችንን ወደ 100 ምናምን ባንድራ ነው ይዘን የሄድነው ትንንሽዋን ግን ጠቅላላ ኮሪያውም ቻይናውም እንዲ ነበር ሚለው ለኛ ነበርና ለካ ኢትዮጵያኖች ፍቅር ሰጥተን እንደምንቀበለው ማንነታችንንም ያሳየን ፈረንጅ ኮለት አንገት የለው ለሰምፕላን ስላለው ስለሚሰራ ነው ይበልጣል ስለዚህ በጣም እንድሰራ እና በጣም እንድተጋርጎኝ ይሄን አዋርድ እንደተሸለምኩ ለካ አንድ ወር ምናምን ከቆየ በኋላ ደሞ ደን አሜሪካን ተጠራ የአሜሪካኑ ደሞ የሚገርም ነው እኔ እድለኛ ነኝ ነው ማለት አላህ የሰጠኝ ስጦታ ነው እድለኝነቴ የኢትዮጵያ ሁሉ ስለምጸልይልኝ ሰው ስለሚወደኝ ነው ከጎኔ ደግሞ መልካም ሚስት ተንበርክካ ስለምጸልይልኝ ቤተሰቦቼ አባቴ ወንድሞቼ ቲቪ ደግሞ ሬዲዮ ምኑም ጋዜጣው ለዚህ ትልቅ መንግስት አድርጓልና ኢትዮጵያ አፍሪካ የተበየ ያንን ሲሸለም ኦኬ ሲመታል ሽልማቱን እኛ በኋላ እንገልጸዋለን አሁን የመጡትን 22 ሀገር ኮርስ እንድትሰጣባልኩና ለአንድ ሰዓት ለሶስት ቀን አንድ ሰዓት ኮርስ ሰጥ በኢትዮጵያነት እንዴት ደስ ይላል አንድ ኢትዮጵያዊ በትልቅ መድረክ ላይ አፍሪካውኖችን ዩሮፕን እንግሊዞችን አሜሪካኖችን ኮርስ መስጠት ስማር የነበረውን ማስተማር እንድትችል ፈጣሪ ይሄን ሲያረግልህ አም ሃፒ ኢትዮጵያውን ትልቅ ነው ነገም ትልቅ እንሆናለን እንደምናሸነፍ ስለማቅ ተደስቼ ከዛ በኋላ አዋርድን ሲሸለም ከዛ በቃ ከዛ አሁንም ለክሱን እንዳለ ሌላ አሜሪካን ራሷን በቅርብ ቀን ተጠርቻለሁ እነሱ ደግሞ እኛም አዋርድን ሰጣለ ያ አዋርድ አከታተለው ሲከታተል ኦኬ እንደገና ሁለት ወር ስንመለስ ደግሞ ሶፊያ ማን ነው ህንድ ላይ የህንድ ደግሞ አላቅም እሱ ማገኘም አልመሰለኝም ሰርቲፊኬት የተሳትፎ ሰርቲፊኬት ለመውሰድ ነው የሄድኩት ተወዳዳሪዎችም ነበሩ ግን አዎ ሁለት ተወዳዳሪዎች ነበሩ ሰለሞን ቢሊ ይባላል አሁን ፊልም ይሰራል ጎበዝ ልጅ ነው እና ረመዳን ነበረው ሁለቱም ሶስት ሆነን ነው የሄድነው የሚገርም ነው ሶስቱ የሶስቱን ውጤት የሁለቱን ውጤት ነው መጣበቀው ካገኘን ብር ካለዛና ሳለዛ ጥሩ ተወዳዳሪ ሆነን ለመምጣት ነው የሄድነው እና ያንን ስነን እነሱም ደግሞ አንድ ወርቅ አንድ ብር አንድ ናስ ይመጣ አም ሃፒ ለነሱ ሲጨፍር ለነሱ ደስታን ሳባረክ አንድ 20 ደቂቃ በኋላ ማስተር አብዲ ጎልድ አዋርድ ተሸላሚ ሲሉኝ እኔ አላወኩም እነ ሰለሞን ተነስተው ጃምፕ ሲያደርግ ኪክ ሲያደርግ ኤሊጅ ምን ሆነ ዲሲፕሊን የለም እንዴ የውደሱ ሳይ እሱ ለካ በደስታ ነው ማስተር አንተ ነው የምትጠራው አንተ ናል አዮ መታየት ነው እዚህ ላይ ግን አሁን ኢትዮጵያ አፍሪካ እየተባልከ ነው የምትጠራው አፍሪካ ኢትዮጵያ አዎ ብዙ ጊዜ ያንተንም ወደ ኋላ ሰናይ እንግዲህ በአፍሪካ በብቸኝነትም የሄድክባቸው ልድሮች አሉ ትምህርት የሰጠበትም አለ የተሸለምክበትም አለ ስለዚህ ያሃጉሩ የኢትዮጵያ ብቻ ሳይሆን ያሃጉሩ የሚያደርገ አንድ ዩኒክ ነገር አለ አፍሪካ ውስጥ ያለው ሲዚ ስፖርት ባንተ ደረጃ ያሉ ሰዎች ይሉ አዎ አሁን ያስፋፋን ያለ ነው በኔ ደረጃ አሁን በአፍሪካ ደረጃ ከፍተኛውን ደረጃ ያለው ተኔ ነኝ እንደገና ደግሞ አሁን በቅርብ ቀን ደግሞ በጣም ትልቅ ደረጃ የሚያደርሰኝ አንድ ቤልት ሞስደው አለ ስምንተኛ ዳን ነው ያ በጣም ትግል ነው ያ ደግሞ ትምርት በማግኘት አይደለም በመስራት ብቻ አይደለም መልካም በመሆን አርቱን በየሀገሩ ማስፋፋት ለሰው መኖር መጀመር ስትጀምር ፍቅር መስጠት ስትጀምር ማንነትህን ሁልጊዜ ለሰው ልጆች ለፍቅር መሸነፍ ስትችል ታይተ ምትታጭበት ነው ስምንተኛ ዳር እንጂ እስከ ስድስት ነው ትምርቱ ያለው እዛ እንግዲህ እሱ ፈቅዶ ይሄንን ነገር ለመውሰድ ጥረታ አሁን ኦል አፍሪካ ሀገር እንድናስፋፋ ትምርቱ የት እንድንከፍት ምን እንድናደርግ አሁን በቅርብ ቀን ጅቡቲ ኬንያ ኡጋንዳ ለማክፈት የኛ ልጆች ሴሌክት ያደረግነው ነው ይሄ ቀላል እንትና አይደለም በአግራጭ ስንመጣ እንደዚሁ የተለያዩ የቴኳንዶ አሶሲሽኖች አሉ አንተ ያለበት ለምሳሌ ኢትዮ ዩናይትድ ኢንተርናሽናል ቴኳንዶ ፌዴሬሽን ነው እንደዚህ ሌሎችም አሉ በተለይ አብሮ የመስራቱ ነገር ከኦሎምፒክ ጋር በተያያዘስ በቅርቡ እንግዲህ አይቲኤፍም ኦሎምፒክ ላይ እንደገባ መረጃዎች ገልጸዋልና በኦሎምፒክ በተለያየ መድረክ ላይ ለማግኘት ምን አይነት ስራዎች መሰራት አለባቸው እዚህ ላይ እኔ ብዙ ጊዜ ሰዎች ማንኛውም ስፖርት እርስ በርስ መደጋገፍ አለበት በልዩነት መስራው በልዩነት የምትወዳደሮች ሊኖር ይችላሉ መለስ ብዬ ወደዚህ ወደ ሶስቱ አሶሲሽን ሲሄድ ሶስቱ አሶሲሽን ለኢትዮጵያ ትልቅ አስተዋጽኦ አድርገዋል ወጣቶችን
አልባሌ ቦታ ላይ እንዳይውሉ ጥሩ በማሰራት ስፖርቱ በመስፋፋት ሶስቱም አሶሲሽን የራሳቸውን አድርገዋል። አንዱ ነበር የመጀመሪያ አሶሲሽን የኢትዮ ዩናይትድ ቴኳንዶ አሶሲሽን ነው። በአለም ደረጃ ላይ ሲለያዩ እኛ ጋር የነበሩት ሶስት ሁለት አሶሲሽን ወጥተው የራሳቸውን አሶሲሽን አድርገው ይሄዱ ነው። አሁንም ሁልጊዜ አንድ በሚያረጋን ነገር ላይ እንሰራለን፣ ግን በልዩነት ምን እንሄድበት ውድድሮች አሉ። አሁን ለምሳሌ በኢንተርናሽናል ቴኳንዶ በአለም ላይ ወይም ደግሞ በኦሎምፒክ ሬጅስትሬሽን የሆነ የኢትዮ ዩናይትድ ቴኳንዶ አሶሲሽን ነው የዋናው የሰሜን ኮሪያ ወይም ደግሞ አሁን ደግሞ ቬና ያለው ዋና ፌዴሬሽን ማለት ነው። ሌሎቹ ሁለቱ አሶሲሽን ግን በኢንተርናሽናል በእኛ ኦሎምፒክ ላይ ሊሳተፉ አይችሉም። እነሱም በሌላ ፌዴሬሽን በራሳቸው ነው፣ ግን ያው ኦሎምፒክ ውስጥ አልገቡም። እሱ ይሄኛው ነው ኦሎምፒክ ያው ኦሎምፒክ ላይ እኛን የነን ነገሮች እንሰራለን። አገራችን ላይ ወይም ደግሞ ወጣቱን በማሳደግ ወይም በዚህ ስፖርት በመስራት አንድ አይነት በልዩነት ምንሰራቸውን እየተረጋጋ ዛሬ እነሱ አንድ ነገር ቢኖራቸው እኔ እገዛ ማድረግ አለብኝ። ለምን ስፖርት ሁሉ ጊዜ ምን ይፈልጋል? ሰላም፣ ፍቅር፣ አንድነት ይፈልጋል፣ መደጋገፍ ይፈልጋል። ይሄንን ማያረግማ ስፖርት አይደለም። ስለዚህ ስፖርት ሁሉ ጊዜ ምንድነው ለሰላም እንግዲህ በአለም ላይ ስፖርት የዓለም ቋንቋ ነው ብለናል። ስለዚህ ቴኳንዶም ደግሞ የዓለም ቋንቋ ነው። ሁላችንም በልዩነት እንሰራለን፣ አብረን እንሰራውን ነገር እንሰራለን። ያው በልምድ ልውውጥ አሁን በርካታ ሀገራት ዞር ብዙ ልምዶችን ይዘመት መጣው፣ ግን አሁን ኢትዮጵያ ብዙ ማስተሮችን ወይም ደግሞ ማስተር አብዲን አይነት መውጣት አለባቸው ብዬ አስባለሁ። ምክንያቱም አንተ በ40 አመት ጉዞ ውስጥ እነዚህን አዋርዶች ለሀገር አምጥተሃል፣ ለራስም ክብር። ባንተ ስርስ ባንተ ደረጃ ሊወጡ የሚችሉ ስፖርተኞችን ለማግኘት በልምድ ልውውጥ ወይ በውጭ ዓለም ላይ የምታየው ነገር ወደ ሀገራችን ስትመጣ ደግሞ እዛ ደረጃ ላይ እንዳንመጣና እንዳንተ ብዙ እንዳናፈራ የሚይዙ ነገሮች ይኖራሉ። ከዛ ባለፈም ወርልድ ቴኳንዶን እንግዲህ ወደ እግር ኳስም ወስደው ነበር በአንድ ወቅት በአንድ ክለብ ውስጥ እንግዲህ ልምምድ ተሰጥበት ነበር። እንዴት ነው የተገናኘው? ይስ ከእግር ኳስ ጋር የሚሄድ ግንኙነት አለ ወርልድ ቴኳንዶ? ማንኛውም ስፖርት ቦክስም በል ቴኒስ በል ግራውንድ ቴኒስ ባስኬት፣ እነዚህ በሙሉ ማርሻል አርት ስፖርት ያስፈልጋል። ማርሻል አርት ትልቁ ፊዚካሊ ብቻ አይደለም። ማርሻል አርት ማለት ሳይኮሎጂ ትምህርት፣ መጀመሪያ ያንን ሰውዬ ማዘጋጀት ነው። ፊዚካል ፊት ፊት ከሆነ በኋላ እንዴት ነው ኤክሰርሳይሱን ሊያንተን የሚለው? አሁን ለምሳሌ በሙከራ ለኤልፓ ለመብራት ኃይል ለሶስት ዓመት መብራት ኃይልን ሳሰለጥን የሚገርም ነው። ሁልጊዜ ይወድቁ የነበረ ሁልጊዜ እንትን ወለምታ ይዛቸው የነበረ የሚገርም ነው። ለሶስት ዓመት ወለምታ የለም፣ ኤክሰርሳይዝ ይሰራሉ። ጂም ውስጥ ማሰራቸዋለሁ፣ ኤሮቢክስ ይሰራሉ፣ ቴኳንዶን ኤክሰርሳይዝ፣ ሰውነታቸው ፍሌክሲብል ሆነ ሞር ኢንተርናል ስትሬንግዝ ቢልድ እንዲያደርጉ፣ ሰልፍ ኮንፊደንስ በራስ መተማመን። አንድ ሰው ኳሱን ሲይዝ በራሱ ሳይተማመን ለማን ነው እንዴት ነው የሚያቀብለው? እኛ ሀገር እኮ አሁን ሌላ ሀገር ስትሄድ እግር ኳስ ስትሄድ እዚህ ጋ ፊዚካል አሰልጣኝ አለ፣ እዚህ ጋ የበረኛ አሰልጣኝ አለ፣ እዚህ ጋ ስታፉ ሰፊ ነው። ያ ምንድነው? ስታፉ ሰፊ ሲሆን ጥቅም አለው። ፊዚካሊ እንዴት ነው ስትሬንግስ ስራ ብቻ ነው የሚሰሩት? ከስትሬንግስ ደግሞ ፍሌክሲቢሊቲ ያስፈልጋቸዋል። ከዛ ደግሞ እነዚህን ሲሰሩ ደግሞ ሜንታል ያስፈልጋቸዋል። እነዚህ ልጆች ቲዮሪ ያስፈልጋቸዋል። አዎ እንዴት ነው ዛሬ ስነ ልቦና አሁን በቀደምታውን እንደው ለማንሳት አለ በቀደምታውን ጨዋታ ካልጀራጋ የነበረው ጨዋታ ሶስት ማሸነፍ እነዚህ ልጆች በስነ ልቦና ሊቀየሩ ቻሉ ማለት ነው። ሰባት ላይ ያልተሰሩ ነገሮች አሉ። ስፖርተኛው የሚፈልጋቸው ነገር ያልተሟላ ነገር አለ፣ እዚህ ጋር ደግሞ ያልተስተካከለ ነገር አለ። እነዛን ግን በጋራ ኮርዲኔት አድርገውት ቢሆን ኖሮ ትላንትና ያየነውን 3-2 እኔ እንደውም 3-1 አሸንፈው ይመጣሉ ብዬ ነበር። አንተ ፕሮፌሽናል ተጫዋች ስላላቸው አይደለም። ፕሮፌሽናልን ተጫዋች ማቆም የሚችሉት ፊዚካሊ ኤንድ ሜንታሊ ጥሩ ሲሆኑ ነው። ሁለተኛ ደግሞ ሰላም ፍቅር ውስጡ አለ ወይ? እነዚህ ነገሮች ነው እና በዛን ሰዓት እኔም ኤልፓ 3 ጊዜ ዋንጫ እንዲበላ ያደረግነው በፊዚካል ነው። አንደኛ ይጠቅማል፣ ሞር ስትሬንግዙ ብቻ አይደለም፣ ቆመህ እንድታስብ ያደርጋል። ለማን ነው ማን ነው እዛ ጋ ያለፈው? ለምሳሌ 11 ቁጥር ይዞ 7 እዛ ሲሮጥ ለ7 ከመስጠቴ በፊት ማን ነው ፍሪ ሆኖ ማግባት የሚችል ኮንፊደንስ ያለው የቆመ ብለ ያንን ነው። እንደው ወደ መጨረሻው እንሂድና እኔ አንድ ላንሳ ምዝጌ ማንም ታንሳው ጥያቄ ይኖራል ብዬ አስባለሁ። ወርልድ ቴኳንዶና ኢንተርናሽናል ቴኳንዶ ምን ይለያቸዋል? ሌላኛው አረከለ የምትመልስልኝ ደግሞ በማርሻል አርት ስፖርት ውስጥ ያሉ ስፖርት አይነቶች ምን ምን ናቸው የሚለውን ነገር ለእኛም ትምህርት ነው ለተመልካችም በጣም ደስ ይላል። ማርሻል አርት ሲባል አጠቃላይ ነው፣ ጀነራል ነው። ከዛ ውስጥ ምን አለ? ካራቴ አለ፣ ጁዶ አለ፣ አኪዶ አለ፣ ወርልድ ቴኳንዶ አለ፣ አይቲኤፍ አለ፣ ውሾ አለ፣ ጁጁክሱ አለ፣ እነ ኬንዶ የሚባሉ የተለያዩ ስፖርት። እነዚህ ሁሉ መሰረታቸው አንድ ነው መጀመሪያ።
ከዛ ምንድነው ሁሉም የየራሱ ሰሜን ኮሪያ አለ ደቡብ ኮሪያ አለ ጃፓን አለ ቻይና አለ ህንዱስ አለ እነዚህ ማርሻል አርት ሲቋቋሙ ወይም ሲሉ ደስ የሚለው ህግና ደንባቸው አንድ ነው ሰላም ፍቅር አንድነት ነው የሚለው እጅህን እንኳን መሰንዘር እንዲስትፈልግ ፍቅር ሰላም ሲል ትመለሳለ በቃ ራስን እንድትገዛ ለሰዎች እንድታገለግል ብቻ ነውና እነዚህ ልጅነታቸው ሌላው ደግሞ በሁለቱ ወርልድ ቴኳንዶና ITF ልጅነታቸው ወርልድ ቴኳንዶ መጀመሪያ ITF ነው ጀነራል ቾንጊ ናቸው መሰለኝ ጀነራል ቾንጊ እየሰሩ ያሉ እሳቸው ደቡብ ኮሪያ ላይ ነበር እንትን ያሉ ከዛ ወደ ሰሜን ኮሪያ ሄዱና ሁለቱ ኮሪያኖች አይዲዮሎጂ በፖለቲካ እንትን ሲለያዩ ኢሚዲየትሊ አሁን ወዲያው ደቡብ ኮሪያ ደግሞ WTF ብሎ የWTF ፓተርናቸው 8 ፓተርን እንቅስቃሴ ያላቸው የኛ የITF ደግሞ 24 እንቅስቃሴ ሌላው እግሩ ኪኩ ምኑ የጃ ሰነዛዘሩ በአደራረጉ ዲሲፕሊኑ አቋቋሙ እንዴት ደስ ይላል መሰለ ማርሻላ ውበት አለው ሰላም ሁሉ ጊዜ ለሰላም የሚሮጡ ሰዎች ናቸውና ካራቴም ውሹም በሙሉ ያንዳንዱ በጣም ደስ የሚለው የዲሲፕሊን ትምህርቶች ናቸውና ለዚህ ነው ፊዚካሊም ሜንታሊም ጥሩ የሆነ ከመጥተረው በተለያዩ ቪዲዮዎች በዛም በፕሮግራሙ ላይም አዋርዱ በተቀበለበትና ያስተዋወቀበት መድረክ ላይ ደጋግመን መታነሳው ስም ነበር ወይዘሮ ገነት ሀብተማርያም ባለቤትናት ምን አይነት አስተዋጽኦ ነበረት በጣም በተደጋጋሚ ነው የምትገልጸው ሰሞንና እስቲ ለተመልካቾችም የሱ አገልግሎት ምን ነበር ካንተው ጤታማነት ጀርባስ ለኔ አላህ ትልቅ ስጦታ ነው የሰጠኝ እሷን ለኔ ህይወቴ ናት እሷ ገኒ ማለት እናቴ ሚስቴ ልጄ ሁሉ ነገሬ ናት በዚህ ህይወቴ ሁሉ 40 አመት ቆይታና በ40 አመት ቴኳንዶን ህይወቴ ነው እንደምለው ለኔ ገኒ ህይወቴ ናት መስመሬ ናት እግዚአብሔር ወይም አላህ ለኔ ትልቅ ስጦታ በምድር ላይ የሰጠኝ እሷ ነው እሷ ኦርቶዶክስ ናት እኔ ሙስሊም ነኝ ተንበርክካ መድኃኔዓለም ብላ ነው የምጸልየው አም ሃፒ እኔ ሙስሊም ነኝ ያ አላህ ብዬ ነው የምለምነው ይህን ሁሉ አይቶ 40 አመት 31 አመታችን ነው በጋብቻ ያለ ነውና አንድ ቀን በእውነት ፍቅር እንደ እግርና እግር ይጋጫል አይደል እኔ ግን የሆነ ስራ እንኳን ተበላሽቶ ቤቴ ሲሄድ ግንባሬን ስትሰማኝ አም ሃፒ ሰውነቴ ሁሉ ኢነርጂ ነው የሚኖረው ገኒ ለኔ ሁሉ ነገሬ ናትና ለገኒ ብዙ ባወራ ምናልባት አቅም ካለኝና ከቻልኩ መጻፍም ብጽፍ በህይወቴ ቴዲ ለኛ ነው የዘፈነው የሚገርም ነው ከዛ በኋላ የልጅ አባትም ሆነ አለሞ አው እሱ ፈቅዶ በ31 አመት ደሞ ይሄን ቤት ሳርቶ ምን ብሎ አይ እናንተ ደሞ ልጅ አስፈልጋችኋል ብሎ ደሞ ይሄው ዛሬ ሳሚ የሚባል የ8 ወር ልጅ ተሰጥቶን አልহামዱሊላህ አላህ ለኔ ለነገራችን ለኔ ትልቁ አዋርድ እሱ ነው ያ በነገራችን ላይ እንግዲህ ለማስተር አብዲ 2015 ልዩ ነው እንግዲህ ተመልካቾቻችን ከማስተር አብዲ ከድር ጋር የነበረን ቆይታ ምን ይመስል ነበር ተመልሰን መጣለን ተመልሰስ መጣ ከሌሎች ፕሮግራሞች ጋር እንገናኛለን ጠብቁን